ዛሬ ሪቪው ኤክሰርሳይዝ የዘጠነኛ ክፍልን የዩኒት ሲክስን ማለት ነው። ሁሉንም ጥያቄ እንሰራለን። ይህንን ሪቪው ኤክሰርሳይዝ ስንሰራ አራት ፓርት ይኖረናል። ፓርት ዋን፣ ፓርት ቱ እና ፓርት ስሪ፣ ፓርት ፎር፣ አራት ፓርት ይኖረዋል ማለት ነው። ከዚህ ውስጥ እነዚህ ዩቲዩብ ላይ ይለቀቃሉ። ፓርት ዋን፣ ፓርት ዋን እና ፓርት ስሪ ማለት ነው። ፓርት ፎር እና ፓርት ቱ ደግሞ ፕራይቬት ነው። በተወሰነ ክፍያ በቴሌግራም አናግሩኝ እልክላችኋለሁ ማለት ነው። ዛሬ ፓርት ዋንን ከአንደኛ ጥያቄ ጀምረን እንሰራለን። አንደኛ ጥያቄ ትሩ ፎልስ በማለት ነው የምንመልሰው ማለት ነው። ስለዚህ ትሩ ፎልስ ነው። ኤ ምንድን ነው የሚለው? ኢፍ ኤ ፖሊጎን ኢዝ ኢኩ አንጉላር ዜን ኢት ኢዝ ኢኩላተራል። ኢኩ አንጉላር ማለት ሁሉም የፖሊገኑ አንግሎች እኩል ሲሆኑ ማለት ነው። ኢኩላተራል ማለት ደግሞ ሁሉም የፖሊገኑ ሳይዶች እኩል ሲሆኑ ማለት ነው። ለምሳሌ እንትን ብንወስድ፣ ለምሳሌ ሁሉም ሳይዳቸው ሁሉም አንግላቸው እኩል የሆኑ ለምሳሌ ኢኩላተራል ትሪያንግልን ብንወስድ ሁሉም ሳይዱ ሶስቱም ሳይድ የኢኩላተራል ትሪያንግል ሁሉም ሳይድ እኩል ናቸው። እንደዚሁም ሁሉም አንግል እኩል ናቸው። ለምሳሌ ስኩዌርን ብንወስድም ስኩዌር ብንወስድ ሁሉም ሳይድ እኩል ነው። እንደገና ሁሉም አንግል እኩል ነው ማለት ነው። ይሄ በእነዚህ ኬዝ አሁን ይህ ጥያቄ ትሩ ይሆናል። ነገር ግን ለሁሉም ይሆናሉ። ለምሳሌ ሬክታንግልን ብንወስድ ሬክታንግል እንዲህ አይነት ሼፕን ያለው አራቱም አንግሎቹ እኩል ናቸው። ኢኩ አንጉላር ነው ማለት ነው። ነገር ግን ኢኩላተራል አይደለም፣ ምክንያቱም አራቱም ሳይድ እኩል አይደለም ማለት ነው። ይሄና ይሄ እኩል ነው፣ ይሄና ይሄ እኩል ነው። ነገር ግን ለምሳሌ ይሄና ይሄ እኩል አይደሉም። ሁለቱ ፍሮንት ላይ ያሉት እርስ በራሳቸው ኢኳል ናቸው እንጂ አራቱም ሳይድ እኩል አይደሉም ማለት ነው። ስለዚህ ኢኩ አንጉላር ወይ ደግሞ አንግል ሁሉም አንግል እኩል ሆኖ ምን ላይሆን ይችላል ማለት ነው? ሳይዱ እኩል ላይሆን ይችላል ማለት ነው። ስለዚህ በዚህ ምክንያት ፎልስ ይሆናል ማለት ነው። ሁሉም ኢኳል አንግል ያለው ሁሉ ኢኩላተራል አይደለም ማለት ነው። ስለዚህ ለምሳሌ ሬክታንግልን ወስደን አይተናል ማለት ነው። ስለዚህ ይሄ ፎልስ ነው ማለት ነው። ለኤ ፎልስ ብለን መመለስ እንችላለን ማለት ነው። ቢ ላይ የተሰጠን ደግሞ ምንድን ነው የሚለው? ኢኩ አንጉላር ሄክሳጎን አር ሬጉላር ነው አለን። ይሄ እዚህ ጋር አሁን ለምሳሌ ምንን ብንወስድ እንችላለን? ስኩዌርን በቀላሉ ከዚህ ጋር መውሰድ እንችላለን። ስኩዌር ማለት አራቱም ሳይድ እኩል የሆነ እንዲሁም አራቱም አንግሎች እኩል የሆኑ። ስለዚህ ይሄ አራቱም ሳይዶቹ እኩል ናቸው፣ እንዲሁም አራቱም አንግል ደግሞ ኢኳል ነው ማለት ነው። ይህ አሁን ይሄ በልክ እንደዛው ማለት አሁን ሄክሳጎን ሲሆን ሄክሳጎን ላይ አንግላቸው ስድስቱም ሄክሳጎን ማለት ስድስት ሳይድ ያለው እንደዚሁም ስድስት አንግል ያለው ፖሊገን ማለት ነው። ስለዚህ ይሄ አንግሉ አራቱም ስድስቱም አንግል እኩል የሚሆኑ ምን ሲሆን ነው ማለት ነው? አራቱም ሳይድ ስድስቱም ሳይድ እኩል ሲሆኑ ብቻ ነው ማለት ነው። ስለዚህ ምን ይላል ማለት ነው? ኢኩ አንጉላር ሄክሳጎን አር ሬጉላር። ሬጉላር የምንለው ከዚህ በፊት ሬጉላር ፖሊገን የምንለው ምን አይነቱ ነው? ሁሉም አንግል ሁሉም ሳይድ እኩል ሲሆኑ። ለምሳሌ አሁን ስኩዌር ልንወስድ እንችላለን፣ ኢኩላተራል ትሪያንግልን ልንወስድ እንችላለን። እነዚህ ሁሉ ምንድን ናቸው? ሬጉላር ናቸው። ሳይዳቸውም እኩል ነው፣ አንግላቸውም እኩል ሲሆን ማለት። ሄክሳጎን ደግሞ አንግሉ እኩል የሚሆነው ስድስቱም ሳይድ እኩል ሲሆኑ። ስለዚህ ምን ሆነ ማለት ነው? አንግሉ እኩል ከሆነ ሳይዱም የሄክሳጎኑ ሳይድ እኩል ናቸው ማለት ነው። ስለዚህ ምንድን ነው ማለት ነው? ሬጉላር መሆን ይችላል ማለት፣ ምክንያቱም ሳይዱም አንግሉም እኩል ስለሆነ። ኢኩ አንጉላር ማለት አንግሎቹ እኩል ሲሆኑ ማለት ነው። ኢኩ አንጉላር ማለት። ኢኩ ላተራል ማለት ደግሞ እያንዳንዱ ሳይዶች እኩል ሲሆኑ ማለት ነው። ስለዚህ ይሄ ትሩ ይሆናል ማለት ነው። ትሩ ነው ማለት ነው።
C ላይ የተሰጠን all symmetric plane figure are polygons ነው የሚለን። ይሄ symmetry ማለት ምን ማለት ነው ብለና symmetry plane ማለት ምን ማለት ነው ብለናል? እኩል ቤት መታጠፍ የሚችል ለምሳሌ ምንን ልንወስድ እንችላለን? ይሄ አሁን ለምሳሌ እንደዚህ ብንወስድ ይሄ ሬክታንግል ነው። እንዲህ ብናሰምር ምን አለው? እዚህ ጋር ይሄንን ብናሰምረው እንዲህ ብናሰምር ይሄ አሁን ሳይሜትሪ ነው። ሳይሜትሪ ላይን ኦፍ ሳይሜትሪ ነው የምንለው። ከዚህ በፊት አይተናል ላይን ኦፍ ሳይሜትሪ ማለት ምን ማለት ነው? የተሰጠንን ፖሊገን እኩል ቤት መክፈል የሚችል አንድ ቦታ እንደዚህ መክፈል እንችላለን፣ ሁለተኛ እንደዚህ ልንከፍለው እንችላለን፣ ሶስተኛ እንደዚህ ልንከፍለው እንችላለን፣ አራተኛ እንደዚህ ልንከፍለው እንችላለን ማለት ነው። ስለዚህ እነዚህ ሁሉ ላይን ኦፍ ሳይሜትሪ ናቸው ማለት ነው። ስለዚህ ሳይሜትሪካል ነው የምንለው፣ ፕሌን ሳይሜትሪካል ነው የምንለው ምን ሲሆኑ ማለት ነው? እንደዚህ ቢያንስ አንድ ሳይሜትሪካል ላይን ሲኖረው ማለት ነው። ይሄኛው ምንድነው ያለው? ፖሊገን ማለት ደግሞ ምን ማለት ነው? ሁሉም ሳይዶች ሲገናኙ ነው። ሁሉም ሳይድ ሲገናኝ ነው ፖሊገን የምንለው። ለምሳሌ እኛ እንደዚህ አድርገን ይሄ ፕሌን ነው፣ አንድ ፕሌን ነው ራሱን የቻለ። እዚህ ጋር ይሄንን እኩል ቤት መክፈል የምንችለው እዚህ ጋር ነው፣ እኩል ቤት ከፈል ነው ማለት ነው ይሄን ራሱን። ነገር ግን ይሄ ፖሊገን ነው? ፖሊገን አይደለም። ምክንያቱ ለምንድን ነው? ሁሉም ሳይዶች መገናኘት አለባቸው። እንደዚህ ቨርቴክስ ክፍተት መኖር የለበትም ማለት ነው ፖሊገን ለመሆን። ሶ እንደዚህ ቢሆን ክፍተት የለም ፖሊገን ይሆናል። ነገር ግን ክፍት ከሆነ ፖሊገን ሊሆን አይችልም። ስለዚህ ሳይሜትሪክ ያለው ሁሉ ፖሊገን መሆን አይችልም ማለት ነው። ስለዚህ ይሄ ፎልስ ነው ማለት ነው፣ ፎልስ ነው። ዲ ላይ ስንሄድ ምንድን ነው? ኢፍ ኤ ፖሊገን ኢዝ ኢንስክራይብድ ኢን ኤ ሰርክል ዜን ዘ ፖሊገን ኢዝ ሬጉላር ነው ልንል እንችላለን ማለት ነው። ፖሊገን ኢዝ ኢንስክራይብድ ኢን ኤ ሰርክል፣ ሰርክል ውስጥ ኢንስክራይብድ የሆነ ሰርክል ሁሉ ምንድን ነው ያለን? ሬጉላር ፖሊገን ሊሆን ይችላል ወይ ነው ያለን። ይህንን በምን ማየት እንችላለን? ሬጉላር ፖሊገን የምንለው ከዚህ በፊት ምን ብለናል? ሁሉም ሳይድ እኩል ሲሆን፣ እንደዚሁም ሁሉም ቨርቴክስ ሁሉም ሳይድ እኩል ሲሆን፣ ሁሉም አንግል እኩል ሲሆን ነው። ነገር ግን ሰርክል ውስጥ ኢንስክራይብድ የሆነ ሁሉ ምን መሆን አይችልም? ፖሊገን ሬጉላር ፖሊገን መሆን አይችልም። ለምሳሌ ሮምቦስ ሰርክል ውስጥ ኢንስክራይብድ መሆን ይችላል፣ ነገር ግን ሁሉም የሮምቦስ አንግል እኩል አይደለም። ሁሉም ሳይዶቹ ግን እኩል ናቸው ማለት ነው። ነገር ግን ፖሊገን ሬጉላር ፖሊገን ለመባል ደግሞ ሁሉም አንግል እኩል መሆን አለበት፣ ሁሉም ሳይድም እኩል መሆን አለበት። ሶሪ ሮምቦስ ሳይሆን ለምሳሌ ሬክታንግል ኢንስክራይብድ ኢን ኤ ሰርክል ብናይ ለምሳሌ ይሄ እንደዚህ ማለት ነው። ያሁን ሬክታንግል ሰርክል ውስጥ ኢንስክራይብድ ሆኖ ነው። ነገር ግን ይሄ ምን አይደለም? ሬጉላር ፖሊገን አይደለም ውስጥ ያለው ማለት ነው። ሬክታንግል ሬጉላር ፖሊገን አይደለም፣ ምክንያቱም አራቱም ሳይድ እኩል ስላልሆነ ማለት ነው። ሬጉላር ፖሊገን ለመባል ምን መሆን አለበት? አራቱም ወይ ደግሞ የተሰጡን ሳይዶች ፖሊገን አራቱም ብቻ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል፣ ከዛም በታይ ሊሆን ይችላል። የተሰጠን የፖሊገኑ ሳይድ ሁሉም እኩል መሆን አለባቸው፣ እንደዚሁም አንግላቸውም እኩል መሆን አለባቸው። ይሄ አንግሉ እኩል ነው፣ ነገር ግን እንትኑ እኩል አይደለም። እያንዳንዱ ሳይድ አራት ሳይድ አለው፣ እኩል አይሆንም። በዚህ ምክንያት እና በተለያዩ ሌሎችም ፖሊገን ምክንያት ይሄ ፎልስ ነው ማለት ነው። ስለዚህ ለዲ መልሳችን ፎልስ ይሆናል ማለት ነው፣ ፎልስ ነው ማለት ነው። ኢ ላይ ምንድን ነው የሚለው? ኢ ላይ የተሰጠን ፊክሲንግ ራዲየስ ኦፍ ፖሊገን ኢንስክራይብድ ኢን ዘ ሰርክል ኢንክሪዝ ዘ ነምበር ኦፍ ሳይድ ኦፍ ሬጉላር ፖሊገን ኢንክሪዝ ዘ ሌንግዝ ኦፍ አፓተም ነው የሚለን። ይሄ ምንድን ነው? የራዲየሱ ጨመረ ማለት ምኑ? ፖሊ ነምበር ኦፍ ሳይድ ይጨምራል ማለት ነው።
number of radius of the circle ሲጨምር inscribed circle ውስጥ inscribed የሆነ polygon side-ም በዛው ልክ ይጨምራል ስለዚህ side-ው በጨመረ ቁጥር ደግሞ ምን ይጨምራል the length of ምን ይጨምራል length of radius-ው ይጨምራል ማለት ነው ወይ ደግሞ the length of side of regular polygon ይጨምራል length of radius ወይ ደግሞ the length of polygon side of polygon ጨመረ ማለት ደግሞ the apartment length ይጨምራል ማለት ነው በዛው ልክ ይሄንን በኤግዛምፕል እንየው ለምሳሌ እነዚህን እናያቸውና ይሄ ሄክሳጎን ነው ስንት ሳይዶች አሉት ወይ ደግሞ ስንት ራዲየስ አሉት እነዚህ እያንዳንዱ ማለት ነው ሳይሚትሪ ነው ምንላቸው አይደለ እንደዚህ ምንከፍላቸው ይሄው ምንድነው ፖሊጎን ነው ማለት ሬጉላር ፖሊጎን ነው ሄክሳጎን ነው ይሄኛው እዚህ ጋር ስናይ ዘ ሌንግዝ ኦፍ እዚህ ጋር ይሄ ራዲየሱ ነው ማለት ሶ እኛ አፓተም ምንለው ለምሳሌ እቺን አንዷ እንደዚህ ስትሬት አውርደን እዚህ ጋር 90 ዲግሪ ሲሰራ ነው እዚህ ጋር 96 ዲግሪ ሲሰራ ነው የሌንግዝ ኦፍ ራዲየስ ማለት ይሄ ነው ይሄ ማለት ይሄ ነው ሶ ይሄ እየጨመረ ሲሄድ የዚህኛውም ሳይድ እየጨመረ ይሄዳል የማይቀንሳል ግን እቺ ቤዟቺ ትቀንሳለች እየቀነሰች ትሄዳለች እዚህ ጋር እንደምናየው ነው ይሄ አሁን ሌንግዝ ኦፍ the number of radius ሲጨምር ምን ይጨምራል length of radius ይጨምራል ወይ ደግሞ length of side of polygon ይጨምራል በዛ ሰዓት ምን አትቀንሳለች ማለት ነው the base of እዚህ ጋር 90 ዲግሪ ፈጠረችው እቺ ትቀንሳለች ነገር ግን ይሄ የአፓተሙ ሊንግዝም በዛው ልክ ይጨምራል እዚህ ጋር እነዚህን ሁለት ኤግዛምፕሎች ወስታችሁ ኮምፔር ማድረግ ትችላላችሁ ማለት ነው ስለዚህ ትሩ ነው ማለት ስለዚህ the number of radius ይጨምር ምን ይጨምራል the length of side of regular polygon ይጨምራል the length of regular polygon side of regular polygon ሲጨምር ደግሞ the length of apartment አብሮ ይጨምራል ማለት ነው ስለዚህ e ትሩ ይሆናል ማለት ነው በዚህ ምክንያት ትሩ ብለን መመለስ እንችላለን f ላይ የተሰጠንን ስናይ if a regular polygon of n sides has every line of symmetry passing through a vertex then n is even no ይሄኛውም ትሩ ነው ከዚህ በፊት ምን ብለናል n number of side ነው ብላችሁ number of polygon side ነው ብለን እናስብ side ነው ይሄ n odd ከሆነ ምንድነው ያለው odd ከሆነ ለምሳሌ ትራያንግልን ብንወስድ እንደዚህ line of symmetry ስናሰምር ምናምን vertex እና vertex-ኑ front ላይ ያለው side እኩል ቤት እንደዚሁም ይሄ እንደዚህ ማለት እንደዚህ ነው እናደርገው ስኩዌርን ብንወስድ ለምሳሌ ደግሞ ወይ ደግሞ ሬክታንግልን ልንወስድ እንችላለን ሬክታንግል ወይ ደግሞ ስኩዌርን ብንወስድ ስናሰምር ምንድነው ነው እንደዚህ አሁንም እንደዚህ ቨርቴክስ እና ቨርቴክስ ሳይድ እና ሳይዱ ነው ማለት ነው የስኩዌርም እንደዛ ስለዚህ ኤን ኢቭን ከሆነ ፓስ የሚያደርገው ላይን ኦፍ ሳይሜትሪ ቨርቴክስ እና ቨርቴክስ ላይ ነው ኤን ኢቭን ከሆነ ኦድ ከሆነ ደግሞ ኤን ፓስ የሚያደርገው በቨርቴክስ እና በሳይድ ማለት ለምሳሌ ይሄ ፔንታጎን ማለት አምስት ሳይዶች ያሉት ማለት ነው ይሄንን ተለቅ አድርገነው እንደዚህ ሁን ይሄ ፔንታጎን እንደምታዩት ስንት አምስት ሳይድ አለው ማለት ነው ፔንታጎን ማለት አምስት ሳይድ ያለው እንቁጠረው 1 2 3 4 5 ሳይድ አለው እዚህ ጋር አምስት ማለት ኤን አምስት ሆነ ማለት ኦድ ነው ማለት ነው አምስት ቁጥር ኦድ ሆነ ማለት ደግሞ ምንና ላይን ኦፍ ሳይሜትሪ በምን ላይ ነው የሚያርፈው በቨርቴክሱና በቨርቴክሱ ፍለፊት ባለው ሳይድ
እኩል ቢቆርጡት ማለት ነው የሚያልፈው። ለምሳሌ እዚህ ጋር እቺኛዋን አንድ ቁጥርን ብናያት እዚህ ጋር ይሄንን ቨርቴክስ እና በይሄ ቨርቴክስ እና በሱ ፊት ለፊት ያለውን ሳይድ እኩል ቤት እንዲቆርጡት ነው የሚያልፈው። ሁለተኛውንም ብናይ እንደዛው እንደዛ ማለት ነው። አሁን ኢቨን ሲሆንስ ለምሳሌ ይሄ ስንት ሳይድ አለው? አንድ ሁለት ሶስት አራት አምስት ስድስት ሰባት። ይሄ ሶሪ ይሄ ሰባት ሳይሆን ስድስት ነው። ኢቨን ነው ማለት ነው። አንድ ኢቨን አንድ ኦድ ነው የወሰድኩላችሁ። የአንድ ሁለት ሶስት አራት አምስት ስድስት ነው። ስድስት ሳይድ አለው። ስለዚህ ኢቨን ኤን ኢቨን ነው ማለት ነው። ይሄ ሆነ ማለት ደግሞ ምን ማለት ነው? በቨርቴክሱ እና በቨርቴክሱ ላይ ነው ሳይን ኦፍ ሳይሜትሪ የሚያልፈው። በቨርቴክሱ እና በቨርቴክሱ ላይ፣ በቨርቴክሱ እና በቨርቴክሱ ላይ ወይም ደግሞ በሳይድ እና በሳይድ ላይ፣ በሳይድ እና በሳይድ ላይ ነው የሚያልፈው ማለት ነው። ስለዚህ እዚህ ጋር ላይን ኦፍ ሳይሜትሪ ኤን ሳይድ ሃዝ ኤቭሪ ላይን ኦፍ ሳይሜትሪ ፓሲንግ ስሩ ኤ ቨርቴክስ ዜን ኤን ኢዝ ኢቨን ነው አለን። ስለዚህ ላይን ኦፍ ሳይሜትሪ በቨርቴክስ እና በቨርቴክስ ላይ የሚያልፍ ከሆነ ኤን ኢቨን ነው ማለት ነው አለን። ስለዚህ ይሄ ትሩ ነው ማለት ነው። ኦር ከሆነ ደግሞ ኦር ከሆነ በአንዱ ቨርቴክስ እና በፊት ለፊቱ ባለው ሳይድ ነው የሚያልፈው ማለት ነው። ስለዚህ ይህ ትሩ ይሆናል ማለት ነው። አንደኛ ጥያቄ ሁሉንም ሰርተን ጨርሰናል። ወደ ሁለተኛ ጥያቄ እናልፋለን። ሁለተኛ ጥያቄ ምንድን ነው የሚለው? ፋይንድ ዘ ሳይዝ ኦፍ አንግል ማርክድ ባይ ሌተርስ ነው የሚለው። እዚህ ጋ ማርክ የተደረጉትን እዚህ ጋ በፊደል ማርክ የተደረጉትን ፈልጉ ነው የሚለን አንግላቸውን። ለምሳሌ ኤ ላይ የተሰጠን እዚህ ጋር እንደምናየው ኤክስቴሪየር አንግል ነው የተሰጠ። ኤክስቴሪየር አንግል የምንለው ምን አይነት አንግል ነው? ለምሳሌ የስኩዌርን ኤክስቴሪየር አንግል አውጡ ብንባል ምንድን ነው የምናደርገው? በአንድ በኩል እያንዳንዱን መስመር እንዲህ ማሳደግ ማለት ነው። ይህንንም በዚህ ጋር እንዲህ ብናሳድግ፣ ይህንም በዚህ ብናሳድግ፣ እያንዳንዱ እዚህ ጋር እንደምታዩት ከስኩዌር ውጪ ምን ፈጠረ? ቨርቴክስ ይፈጥራል ማለት ነው። ስለዚህ ይህንን ነው ኤክስቴሪየር አንግል የምለው። ምን ብለናል? ዘ ሳም ኦፍ ኤክስቴሪየር አንግል ደግሞ ስንት ነው? 360 ነው ብለናል ማለት ነው። ስለዚህ ይሄ እንደምናየው አራት ቨርቴክስ ያለው ፖሊገን ነው። ስለዚህ ይሄ ዙሪያውን የማንኛውም አንግል የማንኛውም ሼፕ ኤክስቴሪየር አንግሉ ሳም ኦፍ ኤክስቴሪየር አንግሉ 360 ነው። እዚህ ጋር አሁን ይሄ 360 መምጣት አለበት ማለት። ስለዚህ እዚህ ጋር ተሰጥቶናል፣ ይሄ ተሰጥቶናል፣ ይሄ ተሰጥቶናል፣ ይሄ ተሰጥቶናል። ስለዚህ የእነዚህ ድምር ጠቅላላ ተደምሮ የኤክስቴሪየር አንግላቸው 360 መምጣት አለበት። ስለዚህ ምን እናደርጋለን ማለት ነው? ይህንን የተሰጠን ኤክስቴሪየር አንግል እንደምራለን። ስለዚህ 64 ሲደመር 125 ሲደመር 150 ሲደመር ኤክስ ማለት ነው እኩል ይሆናል 360 ማለት 360 ዲግሪ ማለት ነው። ይሄንን ሶስቱን እንደምረው 64 ሲደመር 125 ሲደመር 150 ስናደርግ 339 ይመጣል። ሶ 339 ፕላስ ኤክስ ኢዝ ኢኳል ቱ 360 ማለት ነው። ሶ ኤክስን ለማግኘት ምን እናደርጋለን? ከ360 ላይ ይህን ውስጥን እንቀንሳለን 339። ስለዚህ 360 ሲቀነስ 339 ስናደርግ ለኤክስ ቫሊዩ ስንት እናገኛለን ማለት ነው? ከ360 ላይ 339 ስንቀንስ 21 ነው። ስለዚህ እቺ አንግል ስንት ነች ማለት ነው? 21 ነች ማለት ነው። ሶ አሁን ከዛን ይህንን ብንደምረው 360 ይመጣል ማለት ነው። ኤን ስለዚህ ለኤ መልሳችን ስንት ይሆናል ማለት ነው? 21 ዲግሪ ብለን መመለስ እንችላለን። ለሁለተኛ ቢ ደግሞ እዚህ ጋር ይሄ ኢንቴሪየር አንግል ናቸው የተሰጡን። ኢንቴሪየር ዘ ሳም ኦፍ ኢንቴሪየር አንግል ለማግኘት ምንድን ነው የምናደርገው ነው ያለው። ኤን ሳይድድ ኤን የተሰጠን ሳይድ ኤን ከሆነ ብዛቱ ዘ ሳም ኦፍ ሜዥር ኦፍ አንግሉን ለማግኘት ምንድን ነው የምናደርገው? ለምሳሌ ኤን ማይነስ ቱ ታይምስ 360 ነው
formula chum malet. So lazi, lem sali n triangle bion. Triangle malet and the zenet malet no. Sent side aloni. And ulet sustalo malet. So lazi, ziga 3 senta kalen. 3 minus 2. 1 no, 1 times matusamani, matusamani. Yeah, triangle. Ye yandandu angle dimrach. Total, the sum of. Interior angle of a polygon, matusamani metal malt. Yeluchinum desunisaral. Ahon ziga, ye zihin, a senai, sent side allen, and allen, ziga, a hulet zigala, sostaina zigala, ammist, okay, sorry, ammist zigasa, ziga, and allen, hulet, sost zigala, arat, ammist, sedist side allen malt. Selezi, in sentinomalan, sedistin. Selezi, n sedist kaganyan, the number of side malatnum, the sum of interior angle of any polygon, mendeno formulation, n minus 2 times 180 no blanal. So n sentano ezi sedistin. So 6 minus 2 times 180 malatn. So ihi ka arat si baza matu samanya yuna. Arasi baza matu samane, sentene meta. Arat si baza matu samane, sabat matu hayan. Sabat matu hay. Selezi, yazi angle, yazi polygon angle dimuru, sentemam tatalabet, sosma sabat matu hayam tatalabet. Selezi, yazi dimur, ndamrachuala malatun, menaragala nihindam, 4x plus. Ichin angle, anum 4x in it, 4x plus anum, sustaino 4x in 4x plus 4x anum aratino, 4x in sustain amstain angle, 3x in plus 3x plus x is equal to, yeah, sedist side salona, the sum of angle of n sided polygon n times. Matu samani anulena, in senarek sentam tanol, sabat matu high degree matol malet, kuluna, sabat matu high degree. So in the number 4x plus 4x plus 4x, 16 yuna, 16 plus 3x, 19 plus x, 20x yuna mal. So 20x is equal to 720 degree malet. So in divide by both sides, 20, 20 senarek. X menuna malatun 0 by 0 it afal 36 yuna malat. So lazi ye x value sentinel malatun salasa sedist malatun salasa sedist degree malatun salasa sedist degree plan lasima malas and chilalan malatun ziga salasa sedist degree ziga lex value salasa sedist in jammer salasa sedist ibaza basust senarago sentino yemimeta mo baza chilala chu yandandu. Salasa de sibaza basust, matusamenta malt. Lazis chigalitu, angle, matusamenta nijmal. Zigalo angle, nedemo, barat, nabaza salasa distan, matuar baratina, echim, matuar baratinich, echim, matuar baratinich, echinum, matuar barat malt. Selezi, enya, yet at eignu, nazin salon, exam value salon, exa value centonal malatno, 36. Degree on malatno. Lazi la B, la latina B massachin, 36 degree will a moment less in chalal, la sila, wada loss and need, sila yet a satan, nemendina, a ziga, hidden layab chalayab chanam, sir, as if a fit minubalana, lam sali, straight line, a straight line, angle measure, sentinumato, samania degree noblan. Lam sali ndazi bisetan triangle nditasatun ihi nditasatun liun chilal weidamu lila lila alakargan ihi triangle bihun ziga andihunu ihi selsano bennubal ihi selsa kohona ihi straight line yun alam selazi exterior angle sentumun alabat kdite matu samane andiun kamatu samane le selsa selazi matu haya maala. So, ichi matu ayun. So, lazi ya x ya malat adjacent yonut interior na
exterior angle ድምራቸው 180 መምጣት አለበት ማለት ስለዚህ በዚህ ምክንያት እዚህ ጋር ሁን ይሄ እዚህ ጋር እንደምታዩት exterior angle 81 ነው ኢንተሪየሩ ስንት መሆን አለበት የአድጀሰንት ይሁን ኢንተሪየር እና exterior angle ድምራቸው 180 ነው ምክንያቱም ይሄ 81 ነው ይሄኛው ስንት መሆን አለበት ከ180 ላይ ስንት መቀነስ ነው 81 p k p ለማግኘት ማለት ስለዚህ p is equal to ብለን P is equal to 180 degree minus exterior angle 81 ተሰጥቶናል. So minus 81 degree ማለት. So P ስንት ይሆናል ማለት ነው? ከ180 ላይ 81 ሲቀንስ ስንት እናገኛለን? 180 ሲቀንስ 81 degree 99 degree. ስለዚህ P 99 degree ሆነ ማለት ነው. ፒን አገኘን አሁን ደግሞ ኪው ኪውም ልክ እንደዚሁ ነው የምንሰራው ይሄ ኢንተሪየር ነው የኛ ኤክስቴሪየር ስለዚህ ኤክስቴሪየር እና ኢንተሪየር አንግል ድምሮች አድጀሰንት የሆኑት ማለት ነው ድምራቸው 180 መምጣት አለበት ስለዚህ ኪው ኢዝ ኢኳል ቱ ኪው ለማግኘት አሁን ምንድነው የምናደርገው ማለት ነው 180 ዲግሪ ሲቀነስ ኤክስቴሪየር አንግሉ ስለዚህ 180 ሲቀነስ 68 ስናደርግ ለ68 ስናደርግ ኪው ስንት ይሆናል ማለት ነው ይሄንን እንቀንሰው 180 ሲቀነስ 68 ስናደርግ 112 ስለዚህ ኪው 112 ነው ብለን 12 ዲግሪ ብለን መመለስ እንችላለን ማለት ነው አሁን የሚቀረን አርን ለማግኘት ደግሞ አርን ለማግኘት ምንድነው የምናደርገው አሁን ሁሉንም ኢንተሪየር አንግል አግኝተናል እዚህ ጋር ይሄን ፒን ስንት አገኘን 99 ዲግሪ አግኝተናል እቺኛው ደግሞ 112 ዲግሪ አግኝተናል ሶ ያላገኘነው እቺን ብቻ ነው ይሄ እንደምናየው ፔንታጎን ነው አይደል ስንት ሳይድ አለው 1 2 3 4 5 ሳይድ ፔንታጎን ነው ስለዚህ ምን ብለናል ማለት ነው የኢንተሪየር አንግልን ድምር ለማግኘት ኢንተሪየር ሳም ኦፍ ኢንተሪየር አንግል ለማግኘት ምንድነው የምናደርገው n minus 2 times 180 ዲግሪ ነው የምናደርገው ሶ ይሄ n ስንት ነው 5 5 ሲቀነስ 2 3 ማለት ነው ሶ ሲባዛ 180 ስንት ነው 540 ማለት ስለዚህ የፔንታጎን ሰም ኦፍ ኢንተሪየር አንግሉ ስንት ነው ማለት ነው 540 ነው ስለዚህ እኛ እዚህ ጋር አሁን የሁሉ እቺ r ብቻ ስለሆነች የቀረችን r ለማግኘት ምን እናደርጋለን ማለት r is equal to 540 ሲቀነስ ምን እናደርጋለን እዚህ ጋር 110 110 ሲደመር 110 165 165 ሲደመር እዚህ ጋር ስንት ነው ያገኘን 99 ፕላስ 99 ፕላስ 112 ማለት ነው 112 ማለት ነው ምክንያቱም ያ እነዚህ አምስቱ አንግሎ ይደምር 540 ነው የሚመጣው ስላልን ማለት ነው ይሄንን ስናቀናንሰው መጀመሪያ ውስጥ ላይ ያለውን እንደምራለን ስለዚህ ምን ይሆናል 110 ሲደመር 165 ሲደመር 99 ሲደመር 112 186 ይሆናል ከ540 ላይ ስንት ነው የምንቀንሰው 486 ስንቀንስ 54 ዲግሪ እናገኛለን ስለዚህ እቺ r ስንት ነች ማለት ነው 54 ዲግሪ ነች ማለት ነው 54 እዚህ ጋር ስለዚህ r 54 ብለን መመለስ እንችላለን ማለት ነው በዚህ መልኩ ሁለተኛ ጥያቄ ሁሉንም ሰርተን ጨርሰናል ወደ ሶስተኛ ጥያቄ ነው የምንሄደው ሶስተኛ ጥያቄ ምንድነው የሚለው find the number of side of regular polygon if each interior angle is equal to its adjacent interior angle ነው እዚህ ጋር ምን ብለናል የኤክስቴሪየር አንግሉ ኢኳል ቱ ኢትስ አድጀሰንት ኢንተሪየር አንግል ነው ያለው አይደለ ምን ብለናል ለምሳሌ ከዚህ በፊት ስናይ የትራያንግልን እንኳን ብናይ ይሄ እንደዚህ ቢሆን ይሄ ኢንተሪየር አንግሉ ነው የዚህ ኢንተሪየር አንግል አድጀሰንት ኤክስቴሪየር አንግሉ ማነው እሱ አጠገብ ያለው ይሄኛው ማለት ሶ ይሄ ስለዚህ እቺ ኢንተሪየር አንግል እና እቺ ነው ኤክስቴሪየር አንግል አድጀሰንት ናቸው ማለት ነው። ስለዚህ እኩል የሚሆኑት መቼ ነው? ይሄ በግልጽ እንደምናየው ምን ማድረግ ነው በቀላሉ ማለት ነው። እኩል የሚሆኑት ምን ማድረግ ነው? ስለዚህ ይሄ እቺ x ከሆነች እቺም
ኤክስ ነው የሚሆነው ማለት ነው አይደል? በሌላ ማየት እንችላለን። ለምሳሌ በስኩዌር ልናደርግ እንችላለን። ስኩዌር እንደዚህ ብናደርግ ምንድን ነው የሚሆነው? ለምሳሌ ይህንን ትንሽ ትናረብን። ለምሳሌ ሬክታንግል ሊሆን ይችላል። ሬክታንግል ሬጉላር ስላለን፣ ሬክታንግል ሬጉላር ስላልሆነ ስኩዌር ብናደርገው የተሻለ ነው። ይሄ እንደዚህ ብናደርግ እዚህ ጋር አንድ ኤክስቴሪየር አንግል እንዲናሰምር ሶ እዚህ ጋር ያለው የዚህ ኤክስቴሪየር አንግል አድጀሰንት ኢንቴሪየር አንግሉ አጠገቡ ያለው ነው። ሶ ኢንቴሪየር አንግሉ ይሄ ነው። ይሄ ኤክስ ከሆነ ይሄም ኤክስ ነው ነው ያለናል። እዚህ ጋር ኤች ኤክስቴሪየር አንግል ኢዝ ኢኳል ቱ ኢትስ አድጀሰንት ኢንቴሪየር አንግል ማለት። ስለዚህ ኤክስቴሪየር አንግሉ ለምሳሌ ኤክስ ከሆነ ኢንቴሪየሩም ኤክስ ነው ኢኳል ናቸው ስላለ ማለት ነው። ምን ብለናል ደግሞ የኤክስቴሪየር አንድ ቨርቴክስ ላይ ያሉ ኢንቴሪየር እና ኤክስቴሪየር አንግል ድምራቸው 180 ነው የሚመጣው ብለናል። ስለዚህ እዚህ ጋር ኤክስ ፕላስ ኤክስ ኢዝ ኢኳል ቱ ኤክስ ብለን ብንወስዳቸው ማለት ነው ኢዝ ኢኳል ቱ 180 ዲግሪ ማለት ነው። ሶ ይሄ ቱ ኤክስ ይሆናል። ቱ ኤክስ ኢዝ ኢኳል ቱ 180 ይሆናል ማለት ነው። ሶ ይህንን ለሁለት ስናካፍለው የኤክስ ቫሊዩ ስንት መጣ ማለት ነው? 90 ማለት ነው። 90 ዲግሪ አንድ በዚህ ማግኘት እንችላለን። 90 ዲግሪ ነው ማለት ነው። ስለዚህ 90 ዲግሪ ሲሆኑ ሬጉላር ፖሊገን ደግሞ 90 ዲግሪ የሚሆነው ስኩዌር ነው፣ ወይም ደግሞ ይሄኛው አንደኛው ፎርሙላ ነው። በሌላ ፎርሙላ ደግሞ ስንሰራ ምን ብለናል? ዘ ሳም ኦፍ ኢንቴሪየር አንግል ኦፍ ኤኒ ፖሊገን ኢዝ ድምሩ ስንት መምጣት አለበት? የኢንቴሪየር አንግሉ ድምር ስንት ነው መምጣት ያለበት? ኤን ማይነስ ቱ ታይምስ 180 ነው ያለው። ሶ ምን መሆን አለበት ማለት ነው? መቶ ወይም ደግሞ ኤን ማይነስ እዚህ ጋ ኤን ማይነስ ቱ ታይምስ 180 ማለት ነው። ኢዚ ኳል ቱ የኤክስቴሪየር አንግል የዚሁ ኤክስቴሪየር አንግል ደግሞ ምን ብለናል? የማንኛውም ሬጉላር ፖሊገን ኤክስቴሪየር አንግሎቹን ስንደምራቸው 360 ነው የሚመጣው። ስለዚህ ሬጉላር ከሆነ ደግሞ ሁሉም አንግሎች እኩል ናቸው ማለት ነው። ስለዚህ 360 ኦቨር ኤን ማለት እንችላለን ማለት ነው፣ እኩል እንዲመጡ። ሶ ይሄንን ሲምፕሊፋይ እናድርገው። ለ180 ስናካፍል እዚህ ጋር ምን ይቀርናል? ኤን ማይነስ ቱ ኢዝ ኢኳል ቱ እዚህ ጋር ምን ቀረ? ኤን ለ180 ስናካፍለው ቱ ነው የሚቀረው። ቱ ኢዝ ኢኳል ቱ ኤን ይሆናል። ክሮስ ክሮስ እናደርገው። አሁን እኛ የምንፈልገው ኤንን ነው። እዚህ ጋር ኦቨር ዋን አለ። ክሮስ ክሮስ ስናደርግ ምን ይሆናል ማለት ነው? ኤን ኢንቱ ኤን ስኩዌር ኤን ታይምስ ኤን ስኩዌር ይሆናል። ኤን ስኩዌር ማይነስ ቱ ኤን ኢዝ ኢኳል ቱ ምን ይሆናል? ቱ ማለት ነው። ኢዝ ኢኳል ቱ ቱ። ሶ ይሄ ማለት ይሄን ወደዚህ ብናመጣው፣ ሶሪ እዚች ጋ አንድ ነገር ይረሳናት አለች። እዚ ጋ ኦቨር ኤን ማድረግ አለብን አለ። እያንዳንዱን ስለሆነ እየሰራን ያለ ነው። እዚ ጋ ኦቨር ኤን ማድረግ አለብን ማለት ነው። ኤን ለ180 ስናካፍለው ሲምፕሊፋይ ስናደርገው እዚጋ 0 በ0 ይጠፋል። 36ን ለ18 ስናካፍል ደግሞ 2 ነው። ስለዚህ ኤን ማይነስ ቱ ኦቨር ኤን ይቀራል። እዚህ ጋር ደግሞ ቱ ኦቨር ኤን ይቀራል። እንደገና ኤን በኤን ይጣፋል። ሶ ምን ቀርም ማለት ነው? ኤን ማይነስ ቱ ኢዝ ኢኳል ቱ ቱ ማለት ነው። ሶ ኤን ኢዝ ኢኳል ቱ ምን ይሆናል? እቺ ሁለት ወደዛ ስንወስድ 2 ሲደመር 2 4 ይሆናል ማለት ነው። ስለዚህ ይሄ የተጠየቅነው ፋይንድ ሳይድ ነምበር ኦፍ ሳይድ ስለሆነ 4 ማለት ነው። 4 ብለን መመለስ እንችላለን። በሁለቱም ፎርሙላ መስራት ትችላላችሁ ማለት ነው። ስለዚህ ለሶስተኛ ለመጀመሪያው ጥያቄ 4 ነው መልሳችን ማለት ነው። ትዋይስ ቱ ኢትስ አድጀሰንት ኢንቴሪየር አንግል ነው። ይሄኛው ደግሞ ምንድን ነው? እዚህ ጋር ኢፍ ኢች ኤክስቴሪየር አንግል ኢዝ ኢኳል ቱ ትዋይስ ኢትስ አድጀሰንት ኢንቴሪየር አንግል። ይሄ ምንድን ነው? ኤክስቴሪየር አንግሉ የኢንቴሪየር አንግሉን እጥፍ ማለት ነው።
ይህንን ለምሳሌ ምን ብንወስድ እንችላለን? አንድ አንግል ለምሳሌ ስኩዌር ሊሆን ይችላል፣ ይህን ሊሆን ይችላል። እንደ ሳምፕል ይህን ልውሰድ። ይህንን ለምሳሌ ኤክስቴሪየር አንግል ነው ብለን እንውሰድ ይችኛል። ሶ ይሄ ለምሳሌ ኢንቴሪየሩ ኤክስ ከሆነ ኤክስቴሪየሩ ምን መሆን አለበት? አድጀሰንቱ ቱ ኤክስ ይሆናል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? አሁንም ይህንን በሁለቱ በሁለት ፎርሙላ መስራት እንችላለን። አንደኛው ቅድም በነገርኳችሁ ማለት ነው እዚህ ጋር አድጀሰንት ላይ ያሉት ኢንቴሪየር ዘ ሰም ኦፍ ኢንቴሪየር ኤንድ ኤክስቴሪየር አንግል አት ዘ ሴም ቨርቴክስ ምንድን ነው የሚሆን 180 ነው ብለናል። ስለዚህ ኤክስ ፕላስ ቱ ኤክስ ኢዝ ኢኳል ቱ ምን መሆን አለበት? ኢዝ ኢኳል ቱ የእነዚህ ድምር 180 መሆን አለበት ማለት ነው። ሶ ኤክስ ፕላስ ቱ ኤክስ ስሪ ኤክስ ይሆናል። ስሪ ኤክስ ኢዝ ኢኳል ቱ 180 ማለት ነው። ሶ እዚህ ጋር ለሶስት ለሶስት እናካፍል። ሶ ኤክስ ስንት ይሆናል? 60። ስለዚህ 60 60 የሚሆኑ ደግሞ ሬጉላር ትሪያንግል። ሬጉላር ማለት እያንዳንዱ አንግሉ ስንት ሲሆኑ እያንዳንዱ አንግል እኩል እንደዚሁም እያንዳንዱ ሳይድ እኩል ሲሆኑ፣ ይሄ ደግሞ የሚሆነው እያንዳንዱ አንግል እኩል የሚሆነው ምን ሲሆኑ? ትራያንግል ሲሆኑ። ስለዚህ ሳይዱ ሶስት እንዲሆን ማረጋገጥ እንችላለን። በሌላ ፎርሙላ ደግሞ ስንሰራ ምን እናደርጋለን? ምን ብለናል? እያንዳንዱ የኢንቴሪየር አንግልን ሜዥሩን ለማወቅ ምንድን ነው የምናደርገው? ቶታሉ ኤን ማይነስ ቱ ኤን ማይነስ ቱ ታይምስ 180 ነው። የእያንዳንዱን ለማግኘት ኦቨር ኤን እናደርጋለን። ኢዝ ኢኳል ቱ ይሄ ይሄ የኢንቴሪየሩ የኤክስቴሪየሩ ደግሞ የዚህን ሁለት እጥፍ ነው ብለናል ማለት ነው። የዚህን ሁለት እጥፍ የኤክስቴሪየር አንግሉን ሁለት እጥፍ ነው። ስለዚህ ኤንን ለማግኘት ምን እናደርጋለን? የዚህን እጥፍ እናደርጋለን ማለት ነው። የኤክስተርናል የኤክስቴሪየር አንግል እዚህ ጋር ይናለች። የኤክስቴሪየር አንግል ደግሞ ዘ ሳም ኦፍ ኤክስቴሪየር አንግል ደግሞ ድምሩ ስንት ነው? 360 ነው አይደለ? ሲካፈል አሁን ለምንድን የምናካፍለው? ለቱ ኤን ነው። ምክንያቱም ደብል ነው ስላለ ማለት ነው። ትዋይስ ነው የኤክስቴሪየሩን አንግል ደብል ነው። ስለዚህ ኦቨር ቱ ኤን እንላለን። ስለዚህ ምን ይሆናል? ኤን ማይነስ ቱ ታይምስ 180 እዚህ ጋር ይሄ ኦቨር ኤን እኩል ይሆናል። ይሄ ለሁለት ብናቀልለው 180 ይሆናል። 180 ኦቨር ኤን ይሆናል። እዚህ ጋር ኤንን በኤን ማጥፋት እንችላለን። እዚህ ጋር ደግሞ ምን ይቀረናል? 180 በ180 ስናጠፋ እዚህ ጋር ምን ቀረ? ኤን ማይነስ ቱ ኢዝ ኢኳል ቱ ዋን ነው እዚህ ጋር የሚቀረን ኢዝ ኢኳል ቱ ዋን። ሶ ኤን ማይነስ ቱ ኢዝ ኢኳል ቱ ዋን። ሶ ኤን ስንት ሆነ ማለት ነው? ስሪ። ስለዚህ ይሄ ስሪ ሲሆን ነው ማለት ነው። ስለዚህ ኤን ስሪ ሲሆን ነው ወይ ደግሞ ይሄ ስሪ ሆነ ማለት ትራያንግል ነው። ምን አይነት ሬጉላር ትራያንግል? ሬጉላር የሚሆነው ምን ሲሆን? ኢኩላተራል ሲሆን ብቻ ነው። እያንዳንዱ አኩል አንግል እኩል ሲሆን፣ እያንዳንዱ ሳይድም እኩል ሲሆን ማለት ነው። ስለዚህ ኢኩላተራል ነው። ይህንን ለማረጋገጥ ምን ማድረግ እችላለሁ? የኢኩላተራል ትራያንግል እያንዳንዱ አንግልም ሳይድም እኩል እኩል ነው። ስለዚህ ይህንን ምናልባት እዚህ ላይ ትክክለኛውን ስለው እችላለሁ። ሶስት እንደዚህ ሶስቱም ሳይድ እንደዚህ እኩል የሆኑ ሶስቱም አንግሎች እኩል የሆኑ። ስለዚህ ሶስቱም አንግል እኩል ሆነ ማለት ይሄም 60 ነው፣ ይሄም 60 ነው፣ ይሄም 60 ነው ማለት ነው አይደለ? ሶ የኤክስቴሪየር አንግል ለዚህኛው እዚህ ጋር ነው የምናደርገው። ስለ የኢንቴሪየር አንግል እና የኤክስቴሪየር አንግል ድምር አንድ ቨርቴክስ ላይ ያሉ ስንት ነው ድምራቸው? 180። ይሄ 60 ከሆነ ይሄኛው ስንት መሆን አለበት? 120 ማለት ነው። እንደምታዩት የኢንቴሪየር አንግሉን እጥፍ ማለት ነው ኤክስቴሪየር አንግሉ። በዚህ በኩልም ዘሴም ወይ ማለት ነው። እዚህ ጋር ብናደርግ ይሄ 120 ነው የሚሆነው፣ ምክንያቱም ከ180 ላይ 60 ስንቀንስ። ይሄኛውም በዚህ በኩል እንዲህ ብናሰምር ይሄም ስንት ነው የሚሆነው? ይሄ 60 ስለሆነ 180 እንዲመጣ ግዴታ ይሄ 120 መሆን አለበት ማለት ነው። ስለዚህ ኤክስቴሪየር አንግሉ የኢንቴሪየር አንግሉን ትዋይስ ነው ማለት ነው። ስለዚህ ሶስተኛ ጥያቄንም በዚህ መልኩ መስራት ትችላላችሁ። ይሄ ፓርት ዋን ነው። ኔክስት ታይም ፓርት ቱ ከአራተኛ ጥያቄ ጀምረን እንሰራለን። ይሄ ፓርት ቱ ፕራይቬት ስለሆነ የምትፈልጉ ልጆች
ሁሉንም የዚህን ዩኒት ሪቪው ኤክሰርሳይዝ የምፈልጉ ልጆች በዚህ ቴሌግራም መነግሩኝ፣ በተወሰነ ክፍያ እልክላችኋለሁ። ፓርት ቱ እና ፓርት ፎር ነው ፕራይቬት። እነዚህን የምፈልጉ በዚህ ቴሌግራም አናግሩኝ፣ እልክላችኋለሁ። ጥያቄ ወይም ማስተያየት ካላችሁ ግን ኮሜንት ላይ ጻፉልኝ። መልካም ጊዜ።